እንኳን ወደ YouTube ቻናላችን በሰላም መጣችሁ። ሰላምታችን በእያላችሁበት ይድረሳችሁ። እንግዲህ ዛሬም እንደተለመደው አዲስ አሪፍ ታሪክ ይዘንላችሁ ቀርበናል። በጣም አስተማሪ ታሪክ እንደሆነ ተስፋ እናደርጋለን። እርግጠኞችም ነን ይህ ፖዚቲቭ ቲንኪንግ ቀና አስተሳሰብ ይቻላል የሚል ሐሳብ የሚያሰርጥ YouTube ቻናል ነው። እንግዲህ ታሪኩ የሚለው በኢትዮጵያ ከቢል ጌትስ በላይ ሀብታም ሰው ተገኘ የሚለው እንዴት ሆኖ በኢትዮጵያ ምድር ከቢል ጌትስ በላይ ሀብታም ሰው ሊኖር ይችላል ብላችሁ ልትሉ ትችላላችሁ። መጀመሪያ ይህን ታሪክ ላቀርብላችሁና ከዛ በኋላ ማን እንዴት እንደሆነ ተከትሎ ይመጣል። በጣም ልብ አንጠልጣይ ነው። አብረን እንሁን። እንግዲህ ይህ የመጀመሪያችሁ ከሆነ ሰብስክራይብ በማድረግ የዩቲዩብ ቻናላችን ቤተሰብ ይሁኑ። ኖቲፊኬሽን እንዲደርሳችሁ የቤል ምልክቷን ቅሊው ማድረግ አትርሱ። የዓለማችን ቁጥር አንድ ሀብታም የነበረው ቢል ጌትስ አንዴ ከሱ የበለጠ በጣም ሀብታም ሰው ይኖር እንደሆነ ተጠይቆ ነበር። እሱም የሰጠው ምላሽ ልብዎትን ያቀልጠዋል። እንዲህም ነበር የተጠየቀው፣ ካንተ የሚበልጥ ባለጸጋ እዚህች ምድር ላይ አለ ወይ ብሎ ጥያቄ ቀረበለት። እሱም እንዲህ ስል መለሰ፣ አዎ ከኔ በላይ ባለጸጋ የሆነ አንድ ሰው አለ በማለት አንድ ታሪክ መናገር ጀመረ። ልክ እንደ ዛሬው ሀብታምና ዝነኛ ከመሆኔ በፊት በኒውዮርክ አውሮፕላን ማረፊያ ጋዜጣ ለመግዛት አንድ ጋዜጣ ሻጭ ጋር ሄድኩና ጋዜጣ ተቀበልኩት። የኪስ ቦርሳዬን ስፈትሽ ግን ዝርዝር አልነበረኝምና ይህንንም ነግሬው ጋዜጣውን መለስኩለት። ጋዜጣ ሻጩም ጠራኝና፣ ችግር የለውም ውሰደው፣ እኔ እከፍላለሁ፣ ችግር የለውም ብሎ በነጻ ሰጠኝ። ጋዜጣውን ሞስጃ ነበርኩ። እንደ አጋጣሚ ሆኖ ከሁለት ወይም ከሶስት ወር በኋላ እዚያው አውሮፕላን ማረፊያ እዛው ጋዜጣ ሻጭ ጋር ሄድኩ። አሁንም ግን አጋጣሚ ሆኖ ዝርዝር አልነበረኝም። አሁንም ሻጩ ጋዜጣውን በነጻ ሰጠኝ። አልፈልግም ይቅርብኝ ብልም ግድ የለም እኔ ከገቤ ሸፍነዋለሁ ብሎ አስገደደኝ። እኔም ወሰድኩ። ከ19 ዓመታት በኋላ በሀብትም በዝናም ታዋቂ ከሆንኩ በኋላ ይህን ጋዜጣ ሻጭ አስታወስኩትና ማፈላለግ ጀመርኩ። አንድ ወር ከ15 ቀን ከፈጀ ፍለጋ በኋላ አገኘሁት። እንዳገኘሁትም ታውቀኛለህ ብዬ ጠየቅኩት። አዎ ቢል ጌትስ ነህ ብሎ መለሰልኝ። ከዛም እኔ ታስታውሳለህ የሆነ ጊዜ በነፃ ጋዜጣ ሰጥተኸኝ ነበር ብዬ ጠየቅኩት። እሱም አዎ እንዲያውም ከአንዴም ሁለት ጊዜ ነው በነፃ የሰጠው አለኝ። እኔም በአድናቆት ተውጬ በል አሁን በሕይወትህ እንዲሟላልህ እንዲኖርህ የምትፈልገው ነገር ምን እንደሆነ ንገረኝና እርዳታ ላድርግልህ፣ ውለታህን መመለስ እፈልጋለሁ አልኩት። ጌታዬ ለእኔ እንዲህ ብታደርግልኝ፣ እኔ ከረዳሁ ውለታ እኔ ከዋልኩልህ ውለታ ጋር የሚጣጣም የሚመጣጠን ይመስልሃል? ሚዛኑ አንድ የሚሆን ይመስልሃል ብሎ ጠየቀኝ። እኔም በአግራሞት ለምን ብዬ ጠየቅኩት። አየህ እኔ የረዳሁህ
አንድ ደሃ ጋዜጣ ሻጭ በነበርኩበት ወቅት ነው። አንተ ግን ለትረዳኝ መጣው በአለም ቁጥር 1 ባለጸጋ ከሆንኩ በኋላ ነው። ታዲያ ይህ እንዴት ይመጣጠናል? ይህ እንዴት አንድ ሚዛን ላይ ይቀመጣል? አለኝ። በዚያች ቀን ያ ጋዜጣ ሻጭ ከኔ በላይ ባለጸጋ መሆኑን ተረዳው። ምክንያቱም ሰው ለመርዳት እንደኔ ሀብታም እስኪሆን አልጠበቀም። ድህነቱ ሰውን ከመርዳት አላገደውም። ድህነቱ ጋዜጣ ሻጭ አዟሪ መሆኑ እኔን ከመርዳት አላገደውም። ሰዎች ትክክለኛ ባለጸጋነት የገንዘብ ብዛት ሳይሆን ቅን አሳቢ ልብ መሆኑን መረዳት አለባቸው። ዋናው ቅንነት ቅን አሳቢ ልብ መሆኑን መረዳት መገንዘብ አለባቸው። ቅን ልብ ያላቸው ሰዎች በዓለም ላይ እጅግ ባለጸጋዎችና የተወደዱ ናቸው በማለት ቢል ጌትስ በሀብት የሚበልጡ ሰዎች እንዳሉ ተናገረ። እናም በኢትዮጵያችን ቅን ልቦና ለሰዎች ይኖሩ፣ ሳይኖራቸው ያበሉ፣ ሳይበሉ ያጎረሱ ስንት ሰዎች አሉ? እስኪ ለማንኛውም እነ ቢኒያም በለጠን፣ እነ አበበች ጎበና፣ እናትህን፣ ጎረቤት ያሉ ሰዎች እስኪ ልባቸውን እኔ ሳይኖራቸው ነው የሚያበሉት፣ ሳይኖራቸው ነው የሚሰጡት። ከሌላቸው ነገር ቀንሰው ነው ለሌላቸው ለባሰበት የሚሰጡት። እኔ ሀብታም እስክሆን ቪላ እስክሰራ መኪና እስክገዛ ብለው አይደለም የሚኖሩት። ስለዚህ ለዚህም ነው ከቢል ጌትስ የበለጠ ሀብታም ኢትዮጵያ ውስጥ ተገኘ ያልኩት። ትክክል ነኝ አይደለሁም? ኮሜንት አድርጉልኝ። ስለተከታተላችሁኝ በጣም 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 አመሰግናለሁ። አሪፍ ታሪኮችን እናቀርባለን በዚህ ዩቲዩብ ቻናላችን። እናንተ ደግሞ ይሄ ታሪክ በዚህ መልኩ ቢቀርብ ብትሉ ኮሜንት ላይ ብታስቀቡልኝ በጣም ደስ ይለኛል። እዚህ ልሰናበታችሁ። ፖዚቲቭ ቲንኪንግ ወይም ቀና አስተሳሰብ የሚል የፌስቡክ ገጽ ላይ የተገኘ ነው። ምርጥ አባባሎችና ምክሮች ከሚል የተወሰደ ነው። ህይወትህ ትርጉም እንዲኖራት አላማ ይኖርህ፣ በየቀኑ ለሌሎች ቢያንስ አንድ መልካም ነገር አድርግ ነው የሚለው። በሰው ሁሉ ለመወደድ ሳይሆን ሰውን ሁሉ ለመውደድ ሞክር። በህይወትህ ሰዎችን ለመርዳት እንጂ ለመጉዳት አታስብ። ይህ የኛም መልእክት ነው። ፈጣሪ ተስፋ፣ እምነት፣ ትዕግስት፣ ጽናት፣ ማስተዋልን ያብዛልን።